ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ ሰብስክራይብ፣ ሼር እና ላይክ በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። ከጨፍጫፊው የኢትዮጵያ መከላከያ ጋር አብሮ ወደ ትግራይ የገባው የኤርትራ ሰራዊት ከትግራይ የሚወጣው የትግራይ ሰራዊት ትጥቅ ሲፈታ ነው ሲል የብልፅግናው ኮሙኒኬሽን አገልግሎት ኃላፊ ለገሰቱን ገለጸም። በዝርዝር ወደ እናንተ የምናቀርበው ቀዳሚ መረጃችን ነው። የአክሱም ጽዮንና ሌሎች በአክሱምና ሽራ አካባቢ የሚገኙ የገዳማትና የጥንታውያን አብያተ ክርስቲያናት ንዋየ ቅዱሳት በአማራ ፋኖና በኤርትራ ሰራዊት እየተዘረፈ መሆኑ ተገለጸ። አብራችሁን ስትሆኑ የምታደምጡት ሌላኛው የዕለቱ መረጃችን ነው። የባይደን አስተዳደር ከሳህራ በታች ያሉ የአፍሪካ ሀገራት ላይ የሚከተለውን ስትራቴጂ በኤርትራ ላይ ማዕቀብ መጣል ማስቀደም እንደሚገባው የአሜሪካው ኮንግረስ አባል ኮንግረስ ብራድ ሼርማን አሳሰቡ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ስትቆዩ እነኚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታ እንዲሆንላችሁ ተመኘን። ከጨፍጫፊው የኢትዮጵያ መከላከያ ጋር አብረው ወደ ትግራይ የገባው የኤርትራ ሰራዊት ከትግራይ የሚወጣው የትግራይ ሰራዊት ትጥቅ ሲፈታ ነው ሲል የብልጽግናው ኮሙኒኬሽን አገልግሎት ኃላፊ ለገሰቱን ገለጸ። የብልጽግናው ባለስልጣን ከ10 በላይ ተወካዮቻቸው ወደ ደቡብ አፍሪካ ዋና ከተማ ፕሪቶሪያ ልከው የተፈራረሙበትን የስምምነት አንቀጽ አንዱና ዋነኛው የሆነው ወራሪው የኤርትራ ሰራዊት የሚወጣበትን አንቀጽ የሚደነግግ የስምምነት መስፈርት የሚያፈርስ ገለጻ አድርገዋል። ከኢትዮጵያ ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖ ጋር ሆነው የትግራይ ዘር ማጥፋት ወንጀል እየመራ ያለው የኤርትራ ሰራዊት በወረራ ከገባበት የትግራይ ምድር የሚወጣበት ጊዜ የትግራይ ሰራዊት ትጥቁ ካወረደ በኋላ ነው ሲል የብልጽግናው ኮሙኒኬሽን አገልግሎት ቢሮ ኃላፊ በትዊተር የሰጠው መግለጫም በተወካዮቻቸው በኩል የተፈረመውን የስምምነት ሰነድ የሚያፈርስና የዘላቂ ግጭት ማቆም ስምምነቱን የጊዜ መግጃና የብድር አቅርቦት ማስገኛ ብቻ አድርገው እየተጠቀሙበት መሆኑ ግልጽ አድርገዋል። የአፍሪካ ቀንድን ምስቅልቅሉ እንዲወጣ እያደረጉት ያሉት ወራሪዎቹ የኤርትራ ሰራዊቶች በተለያዩ የዓለም አቀፍ ተቋማትና ዲፕሎማቶች ከኢትዮጵያ እንዲወጡ የመግለጫ ጋጋታ ቢሰጣቸውም ለጥቂት ጊዜያት ሊቆዩ እንደሚችሉ በኢትዮጵያ የሚገኙ አንድ ከፍተኛ የውጭ ባለስልጣን መግለጻቸው ጋራው ኦንላይን ማስነበበዋል። የብልጽግናው ቡድን የኢንፎርሜሽንና ኮሙኒኬሽን አገልግሎት ሚኒስተር ለገሰቱን በትዊተር ገጹ ላይ ካጋራው ጽሑፍ በተጨማሪ በትግራይ ውስጥ የዘር ማጥፋት ድርጊት እየፈጸሙ ያሉት የኤርትራ ሰራዊትን ጨምሮ ከፌዴራል ጦር ሰራዊት አባላት ውጪ ያሉት ሁሉም ጨፍጫፊዎቹ የትግራይ ሰራዊት ትጥቃቸውን እንደፈቱ ለቀው እንደሚወጡና ይህም መረጋጋት እውን ከመሆን በፊት ትንሽ ጊዜ የሚወስድ ነው ሲል ለቢቢሲ ተናግረዋል። የትግራይ ዘር ማጥፋት ጦርነት እንዲቆም የሚያስችል ስምምነት በደቡብ አፍሪካ የተፈራረሙት የብልጽግናና የትግራይ መንግስት ተወካዮች በኋላም ቡድኖቹ የሁለቱም ወገኖች የጦር አዛዦች በተገኙበት ናይሮቢ ውስጥ ተገናኝተው የተኩስ አቁም ስምምነትና በስምምነቱ አፈጻጸም ላይ መፈራረማቸው አይዘነጋም። የኤርትራ ወታደር የአማራና የአፋር ክልል ታጣቂዎች ለሁለት ዓመታት ከኢትዮጵያ ሰራዊት ጋር በመሆን በትግራይ ህዝብ ላይ የተፈጸሙ ወንጀሎች በከፋ መልኩ ሲፈጽሙ ቆይተው በስምምነቱ እነኚህ ኃይሎች ከትግራይ በሚወጡበት ጊዜ የትግራይ ሰራዊት ትጥቅ ከፈታ በኋላ ነው የሚል ስምምነቱን የሚያፈርስ ድራማ አምጥቷል። ይህንን በእንዲህ እንዳለ የትግራይ ተቃዋሚ ፓርቲ ባይቶና አባይ ትግራይን እያስተዳደረ ያለው የፖለቲካ ድርጅት ህወሓት የፈረመውን የሰላም ስምምነቱን እንዲታረም ጠይቀዋል። በትግራይ ሰላምና መረጋጋትን ወደ ነበረበት ለመመለስ የተጀመረውን ሂደት የሚያደናቅፍ ሐሳብ ሰጥተው በተግባር እያሳዩት ያሉት የብልጽግና ባለስልጣናት የዓለም አቀፉ ማህበረሰብ አፋጣኝ ስርዓት እንዲሰፍን በሚጠይቅበት ከሀገራቸው ሉዓላዊነት በተቃራኒ አቅጣጫ መቆማቸው ቀጥሏል። የኤርትራ ወታደሮች ለቀው እንዲወጡ ግፊት እያደረገች ያለችው ዩናይትድ ስቴትስ የሰላም ስምምነቶችን ተግባራዊነት ሊያበላሹ የሚችሉ ወገኖችን እርምጃ ወስዳሉ በማለት ማስጠንቀቋም አይዘነጋም። ከኢትዮጵያ መከላከያ አባላት ውጪ ያሉ ሁሉም ኃይሎች ከትግራይ ይወጣሉ የሚለውን ስምምነት ትክክል ነው የሚለው ለገሰቱን የትግራይ ሰራዊት ትጥቃቸው ፈተው ወደ ተሐድሶ ከገቡ እዚያ የሚያቆያቸው ነገር የለም የሚለውን ገለጻ ደግሞ ተስማምተው የፈረሙትን አንቀጽ ማፍረሳቸው ያሳያል። በዚህ ሂደት ውስጥ የ4 ኪሎ ባለስልጣናት የውጭ ኃይሎች ትግራይን ለቀው ከመውጣታቸው በፊት የትግራይ ሰራዊት ትጥቅ መፍታት አለበት ሲሉ እነሱ የፈረሙበት ስምምነት ግን ሁሉም ኃይሎች ከትግራይ ሲወጡ እንደሚፈጸም ያስረዳል። ከዚህ በተጨማሪ የብልጽግና ቡድን በትግራይ ላይ የጣለውን ከበባ ለማንሳት አዲስ ያደረገው ጥረት የለም። ገቡ የሚባሉ የእርዳታ አይነቶችም ለሰራዊታቸው ካልሆነ በስተቀር እነሱ ያሉበት ትግራይ የለም። ካለምንም ምህረት ገድለውታል አሊያም አፈናቅለውታል። የተፈረመውን የሰላም ስምምነት መና መቅረቱ ከዚህ በላይ ማስረጃ ሊኖርም አይችልም።
አክሱም ጽዮንና ሌሎች በአክሱምና ሽራ አካባቢ የሚገኙ የገዳማትና የጥንታውያን አብያተ ክርስቲያናት ንዋየ ቅዱሳት በአማራ ፋኖና በኤርትራ ሰራዊት እየተዘረፉ መሆናቸው ተገለጸ። መንፈስ ቅዱስ የተለየው የኢትዮጵያ ኦርቶዶክስ ሲኖዶስና ጠቅላይ ቤተ ክህነት ማህበረ ቅዱሳን በሚባሉ ልጃገረድን ደፍረው ከጎንደር ባመለጡ እንደ ዳንኤል ክብረትና ሌሎች የፋኖ አባላት ዘራፊ ጋር በመሆን ዘመናትን ተሻግረው የመጡትን የትግራይ ንዋያተ ቅዱሳትን እየዘረፉና እያዘረፉ እንደሚገኙ በአይን ምስክሮች የተደገፈ መረጃው አድርሰውኛል ሲሉ አባ ሰረቀ ብርሃን አስታውቀዋል። አክሱም ጽዮን ማርያምና በአካባቢው ባሉ ገዳማትና ጥንታዊ አብያተ ክርስቲያን ከፍተኛ የቅርስና ንዋያተ ቅዱሳት ዘረፋና ውድመት ላይ በተጠመዱ የኤርትራና የአማራ ፋኖ እየተፈጸመ መሆኑ በአካባቢው ካሉ የትግራይ ኦርቶዶክስ ካህናት የሚወጡ መረጃዎችም ተመላክቷል። ርዕሰ ኩሎን ገዳማትና አድባራት የሆነችው አክሱም ጽዮን ከዚህ በፊት በኤርትራ ሰራዊት ከደረሰባት ውድመት ይህንን የከፋና የተደራጀ መሆኑ ሲገለጽ ምናልባትም የታቦተ ጽዮን ማደሪያና የጽላት መገኛ ስፍራ አደጋ ላይ መሆኑ ነው የተጠቆመው። ይህንን በበላይነት እየመራ ያለው ብልፅግና ውስጥ የተሸሸጉ ርኩሳን ደብተራዎች እየተመራ መሆኑ ሲገለጽ የታሪክ አተላዎች በሆኑ የማህበረ ቅዱሳን መናፍስት መመሪያ መሰረት ታሪክን ለመስረቅ በታቦተ ጽዮን ላይ ማነጣጠራቸው የዳንኤል ክብረት መግለጫ ማየት በቂ ሆነዋል። የትግራይ መሬትና የትግራይ ታሪክን ለመቀራመት እንቅልፍ ያጡ የአማራ ደብተራዎች ሁለት ነገር ግልጽ እያደረጉ መጥተዋል። ከፕሪቶሪያም ሆነ ከናይሮቢ ስምምነት በኋላ በብልፅግና መዋቅር የተደረገ የቅርስ ወረራ ማድረጋቸው የመጀመሪያው ሲሆን ሁለተኛው ደግሞ ዋልድባን ጨምሮ ምዕራብ ትግራይ ወደ አማራ ክልል በኃይል ማካለል መወሰናቸው የሚያሳይ መረጃ አውጥቷል። የ4 ኪሎ ቤተ መንግስት እምሬት ስላስገነባችሁ የኤምሬት ነው፣ የፋሲለደስ ግንብ ፖርቹጋል ስላስገነባችሁ የፖርቹጋል ነው፣ የቆቃ ግድብ ጣሊያን ስላስገነባችሁ የጣሊያን ነው በሚለው አመክንዮ እየተመሩ ያሉት የመዋዘ ክፋትና ሴራ ዳንኤል ክብረት የቅርስ ወረራና የግዛት ማስፋፋቱን ግልጽ የብልጽግና እርምጃ መሆኑ አሳውቀዋል። የአክሱም ጽዮን ማርያም ህንጻ ማደስ ከሰሎሞን ልጅ ንጉስ ምኒልክ ቀዳማዊ ጋርና ከጽላተ ሙሴ ባለቤትነት ጋር እኩል አድርጎ የሚያስበው የዳንኤል ክብረት አመክንዮም ህንጻው ኖርም አልኖረ ጽላቱን የሚቀይረው ነገር እንደሌለ የጠፋበት መስሎታል። ከሁሉም በላይ እየነገሩን ያሉትና በተግባርም እየተገበሩት ያሉት ግን በቀድሞ ነገስታት የተሰሩ በየትኛውም የኢትዮጵያ ክፍል የሚገኙ ሁሉም የአማራ ናቸው የሚል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በበኩሏ አሜሪካን ሀገር በ8 ሚሊዮን ዶላር ገዳም የሚሆን ትልቅ ቦታ ለመግዛት ቅድመ ክፍያ ስለምከፍል አግዙኝ እያለች ከአክሱም ወጥታ የተሻለ ቅዱስ ስፍራ በሀገር አሜሪካ ፍለጋ ላይ ትገኛለች። የኢትዮጵያ ክርስትና መሰረትና የጽላተ ሙሴ መገኛ የሆነች አክሱም እየወደመች ለገዳም የሚስማማ መሬት አሜሪካ ልገዛ ነው ማለት መንፈስ ቅዱስ የራቃቸው የሲኖዶስ ፖለቲካ ውድቀትም ያሳያል ተብለዋል። የባይደን አስተዳደር ከሰሃራ በታች ያሉ የአፍሪካ ሀገራት ላይ የሚከተለውን ስትራቴጂ በኤርትራ ላይ ማዕቀብ መጣል ማስቀደም እንደሚገባው የአሜሪካው ኮንግረስ አባል ኮንግረስ ብራድ ሸርማን አሳሰቡ። በባይደን አስተዳደር ስር ከሰሃራ በታች ላሉ ሀገራት ላይ አሜሪካ የተከተለችውን ስትራቴጂ ሪፖርት የገመገመው የምክር ቤቱ የውጭ ጉዳይ ኮሚቴ የኤርትራ ሰራዊት ከትግራይ በአስቸኳይ ካልወጣ ተጨማሪ ማዕቀብ መጣል ማስቀደም እንደሚገባው ኮንግረስ ብራድ ሸርማን አሳስበዋል። በዚህ ወቅት ላይ ከረዳት ጸሐፊ ሞሊፌ ጋር የኤርትራ ወታደሮች ከትግራይ ካልወጡም ተጨማሪ ማዕቀብ ሊጣል እንደሚገባና ማዕቀቡ አምባገነኑ የኤርትራ ፕሬዝዳንት ኢሳያስ አፈወርቂን ማካተት እንደሚገባ የገለጹት ብራድ ሸርማን ረዳት ጸሐፊዋ ሞሊፌ በበኩላቸው ያልተገደበ የሰብአዊ እርዳታ ተደራሽነትና ጦርነቱን በዘላቂነት ካልቆመ አገዋ ወደ ነበረበት ለመመለስም ሆነ ከተለያዩ ዓለም አቀፍ የፋይናንስ ተቋማት የሚሰጥ ብድርም ሆነ እርዳታ የለም ብለዋል። የኤርትራ ሰራዊት በትግራይም ሆነ በሌሎች የኢትዮጵያ አካባቢዎች የሚቆዩበት አንዳች ምክንያት ሳይኖራቸው አሁንም ከዚህ በፊት ያደርጉት የነበረውን ግድያ፣ የሰብአዊ መብት ጥሰት፣ ጾታዊ ጥቃትና የሰብአዊ ድጋፎችን የመከልከል ወንጀል እየፈጸሙ መሆናቸው ያመላከቱት ኮንግረስ ብራድ ሸርማን የኤርትራ ጣብጫሪ ጣቶች በኢትዮጵያ ብቻ ሳይገደቡም እስከ ዩክሬን ላይ የሚደርሱ በመሆናቸው ዋጋቸው ሊያገኙ ይገባል ብለዋል። ሩሲያ በዩክሬን ላይ ያደረገችውን ወረራ አስመልክቶ ካሳ እንድትከፍል ለማስወሰን ባለፈው ሳምንት የተሰበሰበው የተባበሩት መንግስታት ድርጅት ላይ ወራሪዋ ሀገር ሩሲያን ወግነው ከቆሙ 5 ሀገራት መካከል አንዷ የሆነችው ኤርትራ ከባድ ቅጣት ሳይጣልባት የምትቆይበት ምክንያት ሊቆም ይገባል ብለው አሳስበዋል። You would, we would do those sanctions. I would point out that we could also look at UN Security Council efforts. Of course, Russia would veto because Eritrea is one of the 5 countries in the world to actually vote against the Ukraine resolution. We could include not only that, but we could look at an anti-shipping campaign not aimed at ships bringing food or medicine, but those bringing luxury goods to Asmara. For 2 years, the Ethiopian government has used hunger as a weapon.
We have to have a contingency plan should the Ethiopian government fail to meet its conditions under these agreements. Assistant Secretary Fee, will you commit to not restoring AGOA and not supporting IMF, World Bank, etc. loans to Ethiopia until the Ethiopian government fulfills its obligations under the agreement, including humanitarian aid, protection for civilians, human rights monitoring, and a restoration of services, including the internet? Yes, we've made clear to leaders of the Ethiopian government that full implementation of the agreement reached in Pretoria and elaborated in Nairobi is essential to restoring the partnership that we previously enjoyed. We've got tens of thousands of Tigrayans, ethnic Tigrayans in other parts of Ethiopia that have been put in detention centers. The UN International Commission for Human Rights on Ethiopia in September of this year said that the detentions are ongoing and that reliable information indicates that torture is occurring at these facilities. Will you commit to not supporting lifting AGOA and not supporting international lending until these ethnic Tigrayans are released? Yes, this is part of our dialogue with the Ethiopian government and with all parties who committed abuses during this terrible conflict. And then there is the disputed area of Western Tigray. We saw ethnic cleansing there in November of 2020. The agreement calls for a constitutional resolution as to which regional government should control Western Tigray. That could very well mean a referendum. Wouldn't any such referendum have to include only those people who live there before the ethnic cleansing, rather than excluding those who have been driven from their homes and including those who moved in after November of 2020? Congressman, I know that issue is going to be discussed by the parties, as you said, under their constitution, and I don't believe the details about how they would conduct or any referendum or address resolution of that dispute have yet been determined, so I'm not in a position to address specifically a hypothetical scenario at this point. Gentleman's time has expired. በደቡብ አፍሪካ የተደረገው የሰላም ስምምነት አስመልክተው ገለጻ ያደረጉት ብራድ ሼርማን የትግራይ ህዝብ ከስምምነቱ በኋላም በጠላት እጅ መውደቁ አመላክቷል። በተለይም ህግና ህገ መንግስታዊ ስርዓት ወደ ነበረበት መመለስ አለበት ከሚለው አንቀጽ ተነስተው የምዕራብ ትግራይ ጉዳይ ያነሱት ኮንግረስ ብራድ ሼርማን በስምምነቱ መሰረት በትግራይ ግዛት የሚቀጥል ስለመሆኑ ያመላክታል በማለት ምናልባትም እስከ ሪፈረንደም የሚለው ሊደርስ ይችላልና የማሳስበው ጉዳይ ያለኝ ብለው አሳውቀዋል። የምዕራብ ትግራይ ግዛት ባለማችን እጅግ ሰቅጣጭ የዘር ማጽዳት ወንጀል የተፈጸመበት መሆኑ ሊረሳ እንደማይችል አመላክተው በዚህ ቦታ ያለው ክርክር በሪፈረንደም ለመፍታት ከታሰበ ሁኔታዎች በደቡብ አፍሪካ ስምምነት መሰረት ከዳር 2020 እንደ አውሮፓውያን አቆጣጠር ጦርነቱ ከመጀመሩ በፊት ወደ ነበረበት መመለስ እንደሚገባ አሳስባለሁ ብለዋል። ይህንን ማለት ይላሉ ኮንግረስ ብራድ ሼርማን ሪፈረንደም የሚደረግ ከሆነ ከጥቅምት 24 ቀን 2013 ዓ.ም በፊት በቦታው የነበረው በግፍ ወደ መሃል ትግራይና ወደ ሱዳን የተሰደዱ የትግራይ ተወላጆች ተመልሰው ከጥቅምት 24 ቀን 2013 ዓ.ም በኋላ ከተለያዩ አካባቢዎች ወደ ምዕራብ ትግራይ እንዲሰፍሩ የተደረጉ ሰፋሪዎች ወደ ቦታቸው ከተመለሰ በኋላ መደረግ እንደሚገባው መረሳት የለበትም ብለዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። በጨፍጫፊው የኢትዮጵያ መከላከያ ጋር አብሮ ወደ ትግራይ የገባው የኤርትራ ሰራዊት ከትግራይ የሚወጣው የትግራይ ሰራዊት ትጥቅ ሲፈታ ነው ሲል የብልፅግና ኮሚኒኬሽን አገልግሎት ኃላፊ ለገሰቱን ገለጸ። የአክሱም ጽዮንና ሌሎች በአክሱምና ሽራ አካባቢ የሚገኙ የገዳማትና የጥንታውያን አብያተ ክርስቲያናት ንዋየ ቅዱሳት በአማራ ፋኖና በኤርትራ ሰራዊት እየተዘረፉ መሆናቸው ተገለጸ። የባይደን አስተዳደር ከሰሃራ በታች ያሉ የአፍሪካ ሀገራት ላይ የሚከተለውን ስትራቴጂ በኤርትራ ላይ ማዕቀብ ማስቀደም እንደሚገባው የአሜሪካው ኮንግረስ አባል ኮንግረስ ብራድ ሼርማን አሳስበው የሚሉና ሌሎች መረጃዎችን ለማንሳት አቀረብን። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን። ትግራይ አባይ ሀገር ደቃያ ትኽበር ዲጂታል ሰራዊት ዲጂታል ማንስ ከሚባለው ዲጂታል ወያኔ ዲጂታል ወያኔ የሆነ ዲጂታል አለ። ከዛ የበለጠ የለም። ከዲጂታል ወያኔ የዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ